ያልተሄደበት። ሰላም ሰላም፣ እንዴት ናችሁ አድማጮቻችን? እንግዲህ ተገናኝተናል። ያልተሄደበት የትምህርት መንገድ በትምህርት መንገድ ልንጓዝ ዛሬም ተገናኝተናል። እንግዲህ ባለፉት ሳምንታት አዋሽ ላይ በገጠመው ነገር አዝነናል፣ ግን ተመልሶ በመከፈቱ ደግሞ በጣም ተደስተናል። እኛም ተመልሰን በመገናኘታችን ደስታችን ወደር የለውም። አድማጮቻችን እንግዲህ ያልተሄደበት የትምህርት መንገድ ላይ የምንመላለስበት ፕሮግራማችን ነው። ዛሬም እንደ ወትሮው እንግዳይ ይዘን ብቅ ብለናል። ከአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አንድ እንግዳ ይኖረናል። ወደ ኋላ ላይ ከዚህ ቀደም የጀመርናቸው ርዕሰ ጉዳዮች አሉን። እንደምታስታውሱት በእነሱ ርዕሰ ጉዳዮች ላይ በግል ትምህርት ቤቶች ላይና በአጠቃላይ ስለ ትምህርት ጥራቱም በተመለከተ ጥያቄ፣ ሀሳብ፣ አስተያየት ካላችሁም ታነሳላችሁ። የእኛም ጥያቄዎች ይኖሩናል። በሁለት ፕሮግራሞች ላይ ከእናንተ የሰበሰብናቸው ጥያቄዎችንም ይዘን እንግዳ እንጋብዛለን ባልነው መሰረት ከእንግዳችን ጋር እዚህ ስቱዲዮ ተገናኝተናል። እኔ ሳሙኤል ሙሴ አይደዲን ከዲር እንግዳችንን ወደ ኋላ እናስተዋውቃለን። አለይን ደግሞ በቴክኒሽያኑ ከእኛ ጋር ነው። ሰላም አዋሽ ኤፍኤም 90.7 የተሰማንን ተነፍሰው ዘንድ ሰዋዊ ተፈጥሯችን ግድ ይለናል። አረረም መረረም እንዳሰብነው እንጽፋለን፣ እንደጻፍነውም እናስባለን። ሁሌም ሰላም፣ ሁሌም ፍቅር ለሁላችን። ሰላም ፍቅር እስካለ ድረስ ብዙ ነገር ገር ነገሮች በገር ልቦና እንጋራለን። ምክንያቱም የአገር ጉዳይ ከተነሳ ትምህርት ማንሳት ግድ ይለናል። ትምህርት ካጠራን ደግሞ ሀገር የገነባን መሆናችንን ልብ ይላል። የትምህርት ጥራታችን ካልተስተካከለ አገር ማስተካከል፣ ትውልድ ማስተካከል አይቻልም። አዋሽ ኤፍኤም 90.7 ከአድማጮቻችን ጋር ዛሬ እንግዳም አለን፣ አብረን እንቆያለን። ወደ ዛሬው ተቀዳሚ መረጃ እናልፋለን። መልካም፣ እንግዲህ መረጃችንን እናስቀድማለን። በመረጃችን ላይ የመጀመሪያው መረጃችን ደግሞ የትምህርትና ስልጠና ባለስልጣን በ2014 በጀት ዓመት ካረጋገጣቸው 10,000 የትምህርት ማስረጃዎች ከ500 በላይ የሚሆኑት ሐሰተኛ ሆነው ተገኝቷል። ባለስልጣኑ በቀጣሪ መስሪያ ቤቶች ተገደው የሚመጡ አካላትን የትምህርት ማስረጃ ማረጋገጥ እየሰራ መሆኑን የተቋሙ ዋና ዳይሬክተር ዶክተር አንዷለም አድማሴ ጠቁመዋል። ከውጭ ሀገር የተገኘ የትምህርት ማስረጃ አቻ ግምት በመስጠት የትምህርት ማስረጃ ማረጋገጥ ስራም ይከናወናል ብለዋል። የማረጋገጥ ስራ የሚጀመረው ከሀገር አቀፍ ፈተናዎች እንደሆነ በወቅቱ ከነበረው የመቁረጫ ነጥብ በመጀመር እያንዳንዱ የትምህርት ማስረጃ ተፈትሾ እስከ ዲፕሎማና ዲግሪ የሚረጋገጥ መሆኑን ተገልጿል። በሌላኛው መረጃችን እንግዲህ የመረጃችን የሚሆነው በሰሞነኛ የወጡ መረጃዎች አሉ። አንደኛው እና ለእናንተም የመጨረሻ መረጃ የምናደርገው እንግዳም ስላለን የዘንድሮ የሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል ከሚል ጽሑፍ ጋር በስፋት የተጋራ ነው ምስል በቅንብር የተቀረበ መሆኑን የሐሰተኛ መረጃ መሆኑን ተረጋግጧል። የትምህርት ምዘናና ፈተና አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ የዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል የሚል መረጃ በማህበራዊ ትስስር ገጾች መሰራጨቱ ብዥታን መፍጠሩ ታውቋል። ጉዳዩን በተመለከተ አስተያየታቸውን የሰጡት የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ የተሰራጨው መረጃ ሐሰተኛ መሆኑን ልትገነዘቡት ይገባል ብለዋል። ዘንድሮ ነው ተብሎ የተሰራው ፈተና በቡክሌት በ2013ና 14 የትምህርት ዘመን የተሰጠ እንደሆነ ለኢትዮ ቼክ አረጋግጠዋል። በ2013 የተሰጠው የኬሚስትሪ ፈተና በተመሳሳይ ሁኔታ አመቱን በኤዲት በማድረግ የተሰራ መሆኑን የተረጋገጠ ስለሆነ ተፈታኝ ተማሪዎች በማህበራዊ ሚዲያ የሚሰራጩ መሰል መረጃዎችን ከማመን በፊት የአሰራጩን ታማኝነት ማረጋገጥ ይገባል ብለዋል። ስለዚህ ተፈታኞች በዚህ በኩል የተሰራጩ መረጃዎች ሐሰተኛነታቸውን እንድታውቁ ይገባል። ይሄ ኖርማሊ ለማንም አይጠቅምም። ለምን እንደዚህ አይነት ስራ እንደሚሰራ አይገባንም። ተማሪዎች ተረጋግተው ትምህርታቸውን ወደ ጥናታቸው እንዲያተኩሩ እኛም በአክብሮት እንጠይቃለን። ዛሬ እንግዲህ ቀጥታ የምናልፈው ወደ እንግዳችን ይሆናል። የትምህርት ወጪ ከ50% ገደማ ከፍተኛ ክፍያ ጭማሪ ተደርጓል። አዎ፣ በአዲስ አበባ በዘንድሮ የትምህርት ዘመን በአማካይ ከ30% በላይ የክፍያ ጭማሪ ታይተዋል። በትምህርት ቤት ክፍያ የተማሩ
የተማረሩ በትምህርት ቤት ክፍያ የተማሩ ወላጆች ቅሬታ አቀረቡዋል። ወላጆች ልጆቻቸውን ወደ ግል ትምህርት ቤት የሚያስገባቸው ከመንግስት በመሸሽ ነው። አሁን እንደገና መንግስት እንዲመጣላቸው መጋበዝና መወትወት ያዋጣል ወይ? የወላጆች ቅሬታ የትምህርት ክፍያ ናረ። ዘንድሮ ከፍተኛ ጭማሪ ተደርጓል። በትርፍ ተንበሸበሹ። የበርካታ ትምህርት ቤቶች ምላሽ ወጪስ በዛብን። በተለይ የቤት ኪራይ አራቆተን። የትምህርት ቤት የከፈተን ለትርፍ አይደለም ወይ ብሎ ይሞግታሉ። ለነዚህ ቅሬታና ሙግቶች ሐሳብ የሚያካፍሉን እንግዳ ይዘን መተናል። እንግዳችን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የውቅና ሰጣጥ ዳይሬክቶሬት ዳይሬክተር የሆኑት አቶ ያሬድ ካሳ ነው። እንግዳ ሆነው ስለመጡልን እጅግ አድርገን እናመሰግናለን። በአድማጮቻችን ስም ራስዎን ያስተዋውቁልን። እኔ አቶ ያሬድ ካሳ እባላለሁ። ከአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ቁጥጥር ባለስልጣን የውቅና ፈቃድ አሰጣት ዳይሬክተር ነኝ። እናመሰግናለን። የአድማጮቻችን እንግዲህ ሀሳብ አስተያየት ካላችሁ መጠየቅ የምትፈልጉት ነገር ካለ 011 554 33 16 መጨረሻውን 19 በማድረግ ልትደውሉና ሀሳባችሁን ልትጠይቁ ትችላላችሁ። በአክብሮት እናስተናግዳለን። የጽሁፍ መጽሐፍ እንፈልጋለን ካላችሁ 2804 ኤስኤምኤስ ማድረግ ትችላላችሁ። እንግዲህ እንግዳችን አቶ ያሬድ ካሳ እስቲ በመጀመሪያ ወደ ዘለግ ያለ ጥያቄያችን ከመግባታችን በፊት የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምንድን ነው የሚሰራው? የአዲስ አበባ ከተማ ትምህርትና ስልጠና ቁጥጥር ባለስልጣን አንኳር መሰረታዊ ጉዳዮችን ይዞ ነው እየሰራ ያለው። አንደኛው የትምህርት ጥራትን ማረጋገጥ ነው። በተለያዩ ሞዳሊቲዎች የትምህርት የሚሰጡ ከከተማ ውስጥ በቴክኒክና ሙያም በአጠቃላይ ትምህርት የምንሰጣቸው ትምህርቶችን ማረጋገጥ ነው። ሌላው በቴክኒክና ሙያ የስልጠናችን ማረጋገጫና ዋና ፒለሩ ምዘና ወስደው ብቃታቸውን ማረጋገጥ ስላለባቸው የስትራቴጂያችንን ማጠንጠኛ መጨረሻ ውጤት ስለሆነ የምዘና ስራ ነው የሚሰራው ማለት ነው። ስለዚህ ሁለት መሰረታዊ አንኳር ጉዳዮች ናቸው። ግን በውስጡ ደግሞ ሰፋ ያሉ ነገሮች አሉ። ለምሳሌ በጥራት ዘርፉ የምንሰራቸው ስራዎች እውቅና ፈቃድ እንሰጣለን። ስታንዳርዱን ሀገራዊ ስታንዳርድን ላሟሉ ተቋማት በቼክሊስትና በስታንዳርድ መዝነን እውቅና ፈቃድ እናድሳለን። አዲስ እውቅና ፈቃድም ለሚጠይቁ ማሟላታቸው ሲረጋገጥ እንሰጣለን። ሌላው በዛው የትምህርት ጥራት ዘርፍ የተቋማትን ውጤታማነት በሂደት በግብዓት በአደረጃጀትና መጨረሻ ላይ በውጤት በኢንስፔክሽን አካሂደን ደረጃቸው ምን ደረጃ ላይ ነው ያሉት የሚለውን የደረጃ ፍረጃ ስራ እንሰራለን። በጥራት ዘርፍ አሁንም የትምህርት ምዘና እንሰጣለን። የትምህርት ምዘና አንደኛው በአነስተኛ ክፍሎች ላይ የተማሪዎቻችን የማንበብ ብቃታቸው በሁለትና በሶስተኛ ክፍል ላይ ፋውንዴሽናል እስኪላቸውን ሜዥር እናደርጋለን። የማንበብ ብቃታቸው ምን ላይ ነው? ሌላው ሂሳብ የማስላት ብቃታቸውስ ምን ላይ ነው ብለን ሁለተኛና ሶስተኛ ክፍል የምንሰራው ስራ አለ። በናሽናል ሪጅናል ኤግዛም ለሚወስዱ ቀደም ሲል 4-8 ላይ ካሪክለሙን አቺቭ ከማድረግ አንጻር ያሉበትን ደረጃ እንፈትሻለን። ሚኒመም ለርኒንግ ኮምፒተንሲውን ተማሪዎቻችን ምን ያህል ነው አቺቭ ያደረጉት በሚወስዱ ሰብጀክቶች ላይ ማለት ነው። በየሰብጀክቱ ምዘና ይካሄዳል። አሁን 6ኛ ላይ እንጀምራለን ማለት ነው። 6-8 ላይ ከዛ 12 ላይ ሚኒመም ለርኒንግ ኮምፒተንሲውን አቺቭ ከማድረግ አንጻር ምን ደረጃ ላይ ናቸው? እንደ ከተማስ አሁን ሪጅናል ኤግዛም ይሄን ያህል ፐርሰንት አሳልፈናል እንላለን። ሪሊ በየሰብጀክቱ ምን ያህል ውጤት ነው አቺቭ እየተደረገ ያለው? መሰረታዊ መማር ማስተማሩ ሂደት ላይ የሚገጥሙን ችግሮች ውጤት ላይም ስለሚንጸባረቁ ምንድን ናቸው የሚለው እናያለን። ሌላው እንደ ባለስልጣን ያሉ ችግሮችን በጥናትና ምርምር እንፈታለን። የትምህርት ምዘና ስራችን ላይ ስንሄድ ቀደም ሲል በየደረጃው ተማሪዎቻችን ከሰለጠኑ በኋላ ምዘና እናካሄዳለን። በአግባቡ
لگب بدرجة بکوهنو وتوالوی یه تماری اون مسلت آنچین انتراز ما رگاگت یا مزه آنچین منو سلزی باغبابو مسلت آنام مسلت اتون من رگاگت او و من نبک آچو یه مسلت آنچو تیسلهونه مزه آنست آلن پتام از سایونی تا ل اصلت آنچو چاچین مزه آنست آلن باتا کلاهی تمرتم ل مهرانه او زندرو بسافیو مزه آنست آت تا کلاچو مزه آنست آلن کزاموچی بلند اوکت کلوت عملکا کتیزو سیسرو لنبرو بلند لمسرو بالموچه چندمو یه مزه نسره انسرال لنه ولی سلطانو بات آم سفیس راچ بکت ای لحاقری تو تلک گودو لیبرکت میشلو تلک علامه سنکونو یه تن کسای کسایلو باتا کاره یالو نگاره اینو. اشی اونگی ایا اوند میتوانم بالاسلطان مسابقه تو کار بگیزینو بعدی سواد لجاجی تو بالاسلطان مسابقه تو نتی تشکرگرام. سو سفی یهونه سرایچینو یه سه میسره و نایتت علبت کفته یه حالای فی نت نادر علبت بتهای بتمرت لای یه میسره تا کامن دمونو متن اونگی بتم برکاتا حسابوچ نت یا کیوچ بلی لگیزی به من گناهی بات مکنیاتم یه نیاسرا که نانتگارا بات آمی میآکوراین سراسله هنن بکاتای یه منان سایچو برکاتانه گروچن دمینورو تحسابی تدرگو زارگن سمونه نیا بهونو گودهوچ لای یه تنسو حسابوچن اندی ابرار رولن به مهابر سبوس چالو کریتهوچ اندزیم که تمرتگارا بات گناهی آلو به نسون من در نوی میلون حسابندی آن ساسولن و فلگن و ده حسابندی ساتون یک عبز نوتن نه لیلو چنین به محل بمان دیو سل تا مثل بالزت آن مسرابی تو سل میان ساس چه حسابچ این دزیون نه نسالن آدم اچو چاچن حساب استهت کالا چو دوولو تاییکو زیرو آن دان دام مسهم سال سال ساسوست اسراس دس میچرشان اسراس این به مارک بته دوولو بکت تا علهین کنیاگاری گنانیا چوالت یکی اچون نستن اگدال لمن نشکل بالفو یا وقت آشوت مگله چاله نه آن دیت مرتضی کام فکاریت است تا ولاماست مارنجی مسافم هونه دبتر لامشت عید لمسیل یا دیس هوات مرتضی نا سلطانا کوتتر بال سلطان است او کوال ایه من نشاو من دنو لمن اندی بلاچو یا وقت آشوف مش آن دیت مرتضی کام ان بتهگله تولک وان علامو بتست او کن نفکات ممّار ماستمار هیدتون لب مراتنو. این آمای ونه ممّار ماستمار هیدت نورت. می‌چرخ شما تن تنیاو یه تشهاله یه تماری وچن ات از ماسمز گفنو. بگه تمام چیم بته چه بچ یا یه نیالنو. منگست یاسکم متو یه سراسر تمرتال. او کن نفکاد سنیست منگست باستمارو یه تمرت ن سلطانا. اتکالای تمرتم به تکنیک نامویم. یه تک امت اون سرعت باغ بابو لامم رات نه. وقتی هم من نت لاماس مسکب نگن. یه تلاعیو اگر چی سرعت تمرت یه ازومت افتاد چی شد آلو. منگست میآوت اون پلیسی متعررنو. او کن نفکاد یه تی نامت اپ آموزی وسیت باغری تو یه تمرت پلیسی مسرت تمرت سات اچه. وقتی هم ما یهونه مهابرسه بزیگان فطر آلونو. سلزی من نشاتن لیون یه میشلو. آن دن آن یه هاگری توی تمرت سرعتنو. اینجام منگست تو کلوی اسکم متن یه هاگری توی تمرت سرعت لمست ابرک نه وقتی هم ما نتون لمار رگاگتنو. سلزی به عدیس هواهی کاندیشی هم مسمت تو تمرت تا قامت بالای نیلن. یان دان بیت مرتضی قوامات لای بنید یه تله ایه آن نزیه منگس نچه یگل یگل یه تله ایه سراسر تمرتنو یه تگ برایلو سلزی مزاف یه مشت ماندی تارلم ات سرتاچو دفتر اسکی برتو یه مشت ماندی تارلم تمرتن یه مستات ماندی ات میت سرتاچو سلزی بساتانو اوکن نافکاد مسرت پیچا تا قوامات من کساکس مسرات هلا بچو. آن دیا که وقت افتگاه تیاریشو میادم میتوم ما ورسه بدم بندی رده آنی مفلگو. آن دی تقوام میتافت مازگاجت عایشیلو مارل. میتافت کاز زگاجه. به میم مرکه تو لمساری عادی سه وقت مرتبی رو کاریکلم دیپارتمنت هلا.
በሚመለከተው አካል ማጽ እርግጥ ለዛ ለኛ ለትምህርት ስርዓታችን አቅም መሆኑ መረጋገጥ መቻል አለበት። ያ ባልሆነበት መንግስት ባላረጋግ ያላረጋግጠው መጻፍ ለወላጆች መሸጥ አንደኛ እንደ ንግድም ስናስበው ደንበኞቻችንን አግባብ ያለው መረጃ መስጠት መቻል አለብን። ተማሪዎቻችንም የሚከተሉትን ስርዓት በትክክል ማስቀመጥ መቻል አለብን። ስለዚህ የሚታዩ የስርዓተ ትምህርት ጥሰቶችን መቆም ስላለባቸው ነው። መጻፍት መሸጥ አይችሉም። አጋጅ መጻፍም ካላቸው በሚመለከተው አካል ማጸደቅ መቻል አለባቸው። መረጋገጥ መቻል አለበት የሚል አሳሰብ ስላለን ነው። እንትን አሁን እዚህ ጋር አንድ ማቅረብ የምፈልገው ጥያቄ ምንድነው? መስሪያ ቤቱ ባለስልጣን መስሪያ ቤቱ በአለም አቀፍ ደረጃ የተቀመጡ መስፈርቶችን ያሉ ሲሆን እነዚህን መስፈርቶች የሚያሟሉት ግን ጥቂቶች ብቻ መሆናቸውን ሰማን። ማለትም ትምህርት ሚኒስቴርም ይሁን ያው የእናንተ መስሪያ ቤት ያወጣውን ህግ አለመተግበሩ ለትምህርት ጥራት ማነስና ላልተጠና የዋጋ ጭማሪም ቢሆን አይነተኛ ድርሻ አለውና የተፈጠረው ክፍተት ማስታረቅ ይቻላል ወይ? በአንድ ሰሞን የዘመቻ ቁጥጥር ብቻ እነዚህን ችግሮች ጠቅልሎ መፍታት ይቻላል ወይ የሚለውን ጥያቄ እንዲመልሱልን። ያው ቅድም ሲነሳ እንደነበረው የኛ መስሪያ ቤት ከተቋቋመ 4 ዓመት ነው። በአራት ዓመት ሂደት ውስጥ ስንሰራቸው የነበሩ በርካታ ስራዎች አሉ። ከስርዓተ ትምህርት ጋር ተያይዞ ወጥ የሆነ ስርዓተ ትምህርት እንዲተገበር ክትትልም እናደርጋለን፣ ቁጥጥርም እናደርጋለን። ከክፍያ ስርዓት ጋርም ተያይዞ ባለስልጣኑ ከተቋቋመበት ጊዜ ድረስ በተመሳሳይ ሁኔታ በአግባቡ እየተመራ ያለበት ነው ያለው። ያው ተቋማቱ ሰፊ በመሆናቸው ባህሪውም ሰፊ ስለሚሆን የትምህርት ስራም በአብዛኛው ከፍተኛ ጥረት የሚጠይቅ ክትትል የሚጠይቅ ስለሆነ የተስተዋሉ ችግሮችን እኛም በአንድ ሌሊት እንፈታለን ብለን አናስብም። ይቅርታ፣ አድማጭ አለን። ወደ ሀሳቡ አንተ እያልኩ በኋላ ደስ ይለኛል። ወጣት ስለሆነ እሺ፣ ወደ ሀሳብ ትመለሳል። አድማጭ ይኖረናል። ሄሎ አለን። በአንተ ሄደበት ከዛ ውጭ ወዴት እንሄዳለን ብላችሁ ያው እንግዲህ ፈጣሪችን ቀን ባርኮም ቀድሶ ስለሰጠን እንግዳችንም ሚዲያው ላይ መጥቶ ሀሳብ ይሰጡ ስለተገኙ በሰማነው ልክ ደግሞ እንዲህ አስር አለቃ አብነት ምትኩ ምን ጥያቄ አለ ተብሎ ተፈቅደው ስለገባው አመሰግናል። እናመሰግናለን። አስር አለቃ አብነት፣ እንግዲህ ትልቁ ነገር የትምህርት አልቲሜት ጎል የሚሉት አለ ፈረንጅ። አልቲሜት ጎል ማለት በአማርኛ ግብ ማለት የማንኛውም የግልም ይሁን የመንግስትም ይሁን የህዝብም ይሁን የትምህርት አልቲሜት ጎሉ ወይም ግቡ ፍትሐዊ የትምህርት አካሄድን፣ ፍትሐዊ የትምህርት ተደራሽነትን። ቅድም በዳሰሳ የሰሟቸው ነገሮች አሉ። አንዳንዴ የግል የመንግስት ሲባል በጅምላ በማህበረሰቡም ውስጥ ያለው ነገር ልጆቻችን ወደ መንግስት ማንሄደው ጥራት እዚህ ስላለ ነው፣ ወደ ግሉ ደግሞ ስንመጣ ገንዘብ በጣም እየተበዘበዝን ነው፣ ባለሀብቶቹ ደግሞ ሲባል ቤት ክራይ ናረብን፣ የግል ተቀጣሪዎቹ ደግሞ የግል ተማሪዎቹ ጋር ትምህርት ቤት ስንመጣ ምንም እኛ ጋር የሚጠብ የሚል ነገር የለም ስትል ክፍተት ሁሉም ጋር የረካ ሁኔታ አጥጋቢ ነገር አትመልስም። ነገር ግን እሳቸው እንዳሉበት ጥራት የሚባለው ተቋም ዳይሬክተር ናቸው እና አዲስ አበባ እንግዲህ የፌዴራል መንግስት መቀመጫ፣ የዓለም አቀፍ ዲፕሎማሲያዊ መቀመጫ፣ የሁሉም ነገር መገኛ ሆና በዛው መጠን ግን ልጆቻችን ከዚህ ከቅድመ መደበኛ ነ ኬጂ ምናምን አሉ ከቅድመ መደበኛ እስከ ላይኛው ክፍል የሚሰጡ ትምህርት ቤቶች ተደራሽነት፣ ብቃት ባለፈውም እሳቸው ሳይኖሩ ተናግረል አንዳንዴ ገንዘብን ለማግበስበስ ብቻ የሚመስል የሚከፈቱ ትምህርት ቤቶች ለልጆች ምቹ አልሆኑ፣ በቆርቆሮ ቤት ይሰራሉ። መኪኖቻቸው ግን አሪፍ አሪፍ ሰርቪሶች መኪኖች ያላቸው አውቶቢሶች የከሬ ትምህርት ቤት ተብሎ እዛ እናለን። ልጆቹ የሚማሩበት ቦታ ግን መዝናኛ የሌለበት፣ መጸዳጃ የሌለበት፣ በቆርቆሮ ፀሐይ ሲመጣ የሚቃጠሉበት እየሆነ እያወቃችሁ ጥራት ብቃት ክትትል የሚደረገው ከወረዳ እስከ ላይ ካለ መቼ ነው ብቃቱ? ሁለተኛ ደግሞ ትምህርት ይሄ እኩል ምንድን ነው ፍትሐዊ ትክክል አይደለም ይሄ ትምህርት ቤት ተብሎ ትምህርት ቤት ልጆቻቸው እንዲያወጡ ደግሞ በመካከል በሁለት ሶስት አራት ወር ተምሮ የሚደረግ እናያል። ይሄ ደግሞ በትክክል በሆነ ላይ ኦፊሻል በሆነ በየክፍለ ከተማ እከሌ እከሌ ደንቡን አሟልቶ ከኬጂ እስከ ላይ መስጠት ይችላል፣ እከሌ እከሌ መስጠት አይችልም ኦፊሻል ማታደርጉበት። አንዳንዴም ደግሞ ስሞታ አለ ድብብቆሽ ኢንስፔክተሮቹ ይመጣሉ ሲባል ኢንስፔክት ለማድረግ
የሌለ ሁሉ ነገር ይሟላና ይቀመጣል። እነሱ ሲሄዱ ደግሞ ይመለሳል። ልክ ቦሎ መኪና እንደምታስመዘግበው ቦሎ ስታስመዘግብ ዶክመንትን እና መኪኖቹ ያለ ትላ ተበድረች ፎኪዮ ምናምን በትምህርትም ይሄ አይነት እንቆቅልሽ እንሰማለን። እና በእውነት ይሄ ነገር እናንተ ጋር እንዴት እየታየ ነው? ገንዘብም ቢሆን እኔ ብያለሁ፣ ንግድ ለመክፈት ኪዮስክና ሆቴል መክፈት አለብን፣ ትምህርት ቤት መክፈት የለብን። ትምህርት ቤት ማለት እና ጤና የፍትሐዊነት ነው ካልን ያወቀ የበቃ ትውልድ ከታች ጀምሮ ከመጣ ማለፍ የሚሻገር እንጂ እንደተባለው እንግሊዝኛ መናገርና አማርኛ መናገር ድንጋይ መወር እየተባለ የሚመጣ ቃል ኦፊሻል ቋንቋው ደግሞ ከየት ጋር ነው? ሎዱ ቅድም የተባለው ስንተኛ ላይ ነው? እንግሊዝኛ በደንብ መማር አለበት፣ ማክስ መማር አለበት። የትኛው ነው ኢፌክቱ? የትኛው ነው ብራንዱ? እያላችሁ ተከታትላችሁ ይሄን ሁሉ ዜጋን ኢትዮጵያዊ ቋንቋ ኢትዮጵያዊ ሌላም ቋንቋ ሊሆን ይችላል ኢትዮጵያዊ ነገር ታንጾ ባህሉ ትውልዱን ፕሮሞት የሚያደርግ ልጅን እየቀረጽን ነው ወይስ በዶላር እየከፈልብን 200-300 የሚባል አዲስ አበባ ኮንሰማለ ትምህርት ቤት ኬጂ ለማስመዝገብ እነዚህ ሁሉ እያስከፈልን ውድድሩን ፍትሐዊ ያለማድረግ እየመታየ ስላለ ምን እያሰባችሁ ነው? ምን እየሰራችሁ ነው? ወርዳችሁስ እየተከታተላችሁ? ሁሌ ጨዋቱ የሚመጣው ከታች እስከ ላይ ቁጥጥርና ክትትሉ ስለሌለ ነው። ቀጣይ 2015 ደግሞ በትምህርት ጥራት ሊሆን ይችላል፣ በካልኩለ ቀረጻ ሊሆን ይችላል፣ በተለያየ ነገር ከተሻለ መተን እናስደስታለን። ስራችን ላይ ብቁ ነን ብላችሁ ትገምታላችሁ የሚለውን አስተያየትና አስተሳሰብ እንድሰጡኝ ነው። አመሰግናለሁ። አመሰግናለሁ። እናመሰግናለን። አስር አለቃ አብነት ክብረት ይስጥልን። መልካም ቀን ይሁንልዎት። እሺ ከቆምክበት ሀሳብ ከዛ ይህንንም አያይዘ ሀሳብ ስጥበት። በአጠቃላይ ያው አስር አለቃነት ግማሹ የነካኩት ወይም ያስተላለፉት መልእክት ቅድም ከተነሳው ሀሳቡ ጋር ስለሚሄድ በዛው አንድ ላይ ለማየት ልሞክር። በጣም ጥሩ ነው። ማህበረሰቡ በዚህ ደረጃ እየሰራችሁ ነው ወይ በአግባቡ በተቀመጠው ወይም በተሰጣችሁ ተግባር ልክ እየተንቀሳቀሳችሁ ነው ወይ ብሎ መጠየቅ አንድ መብት ነው። ሁለተኛም በጋራ ነው ከማህበረሰብ ጋር የምንሰራው። መጀመሪያ የእኔ የግልና የመንግስት የሚለው የባለቤትነት ሁኔታ ካልሆነ በስተቀረ ሁለቱም ቦታ ያለን ዜጋ ነው። ስለዚህ የትኛውም ጋር ያለው ዜጋ መጨረሻ ሀገርን ነው የሚያገለግለው። ሁለቱንም በአግባቡ ማየት ይጠይቃል። አድማጮቻችንም ሊገነዘቡን እንዲችሉ ወይም እንዲገነዘቡን የምፈልገው የግልና የመንግስት የባለቤትነት ጉዳይ ነው። የመንግስት ሆኖ ጥራት ያለው ትምህርት የሚሰጡ ብዙ ትምህርት ቤቶች አሉ። በጣም ብዙ ተግባራት እየተሰሩ ነው። የመንግስት ትምህርት በመንግስት ትምህርት ቤት ያለውን ጥራት ለማሻሻል በግልም በተመሳሳይ ሁኔታ እኛ ሁለቱም ጋር ያለው ማህበረሰብ ነው ሰርቭ የምናደርገው እና በዚህ ደረጃ እንዲረዱ እንፈልጋለሁኝ። ያው አልቲሜት ጎላችንም አንድ ነው። አስር አለቃ እንደገለጹት የኛ አልቲሜት ጎል የትምህርት ጥራት ለማህበረሰቡ እንዲደርስ ማድረግ ነው ወይም ማረጋገጥ ነው። ችግሮችም ሲኖሩ በጋራ መፍታት ነው። ከክትትል ጋር ተያይዘው የሚያነሱት በርካታ ጉዳዮች አሉ። ቅድም ስጠቅስ እንደነበረው ባለስልጣን መስሪያ ቤታችን ችግሮችን በአንድ ቀን እፈታለሁ ብሎ አያስብም። ችግሮቹ እየተንከባለሉ ስለመጡ በየትኛውም ሀገር የትምህርት ችግር በፍጥነት የሚፈቱ ችግሮች አሉ፣ በሂደት የሚፈቱ ችግሮች አሉ። በአዲስ አበባ ውስጥ እውቅና ፈቃድ የምንሰጠው እኛው ስለሆን አዲስ አበባ ውስጥ ያሉ ተቋማትን ይህንባቸውንም ርቀቶች ማህበረሰቡ እንዲያውቀው ፈልጋለሁ። በአራት ዓመት ውስጥ እንግዲህ ቀደም ሲል ሲሰጥ የነበረው በቅድመ እውቅና እየተባለ የተሰጡ ትምህርት ቤቶች ነበሩ። ባለስልጣን መስሪያ ቤቱ ይህንን ስራ ኦቨርቴክ ካደረገ በኋላ በርካታ የትምህርት ተቋማት ከደረጃ በታች በመሆናቸው ዘግተናል። በየዓመቱን እየዘጋ ነው የመጣ ነው። ለምሳሌ በ2013 20 ትምህርት ቤት ነው የዘጋ ነው። 20 የትምህርት ተቋማትን ዘግተናል። ባይዘይ 20 የትምህርት ተቋማት መዝጋት ከፍተኛ ማህበረሰቡ ላይ የሚያመጣውን ከፍተኛ የሆነ ማህበራዊ ቀውስ ቀላል አይደለም። ስለዚህ 20ውን የትምህርት ተቋማት ስንዘጋ እውቅና ፈቃዳቸውን ስንሰርዝ የነበረው ቻሌንጅም ወላጅ ራሱ ሰልፎ ነው የሚመጣው። ለምንድነው የተዘጋው? የእኛ አልቲሜት ጎል ጥራት ያለው ተቋም ውስጥ ጥራት ያለው ትምህርት እንዲሰጥ ነው። ቅድም በተገለጸው ቆርቆሮ በቆርቆሮ
የሆነ ተቋም ሊኖረን አይገባም። ስታንዳርዳችን አንድ የትምህርት ተቋም በምን መሰራት እንዳለበት ተቀምጧል። ስለዚህ በዚህ ደረጃ ነው የውቅና ፍቃድ አሰራራችንም በ8ቱም ብራንች አለን። አቃቂና አቃቂ ላይ ብራንች አለን። ጉል እንደና አራዳ እና ቂርቆስን አንድ ላይ አርገን በትምህርት ቤት ዴንሲቲ ማለት ነው። አዎ። ልደታና አዲስ ከተማን አንድ ላይ አድርገን ኮልፌ ያለን፣ ጉለሌ ያለን፣ ቦሌ ያለን፣ የካ ያለን። ስለዚህ አሰራር ዘርግተናል። የኛ አሰራር ብራንቾች ወይም በክፍለ ከተማ ደረጃ ውቅና ፍቃድ ይሰጣል። በማዕከል ደረጃ የተሰጠው ውቅና ፍቃድ አግባብነቱ ይረጋገጣል። በእያንዳንዱ ትምህርት ቤት ውቅና ፍቃድ የተሰጠው ባለሙያን ክሮስ ቼክ ይደረጋል። ስለዚህ በዚህ ደረጃ ነው የውቅና ፍቃዱን እየመራን ያለ ነው። አግባብ አላግባብ ውቅና ፍቃድ ከስታንዳርድ በታች ሆኖ ውቅና ፍቃድ የሚሰጠው የትምህርት ተቋም ካለ ባለሙያ ተጠያቂ ነው የሚሆነው። ውቅና ፍቃዱን የሰጠው አካል ተጠያቂ ነው የሚሆነው። በዚህ ደረጃ ነው ከአራት ዓመት ወደዚህ እየመራን ያለ ነው። በአጠቃላይ በአራት ዓመት ውስጥ ከመቶ 28 ትምህርት ተቋም በላይ ዘግተናል። ስለዚህ በዚህ ደረጃ እንዲረዱን አንድ ፈልጋለሁ። ሁለተኛው የኛ ባለስልጣን ትምህርት ተጀምሮ በሁለት ወይም በሶስተኛ ወር ተቋም አይዘጋም። ስለማይፈቀድልን ስለማንችል፣ አንደኛ የትምህርት ተቋማት ትምህርትን ለመስጠት ብቁ ናቸው ብለን እውቅና ፍቃድ የምንሰጠው እኛ ነን። ከዛ በኋላ ትምህርት ተጀምሮ መዝጋት አንችልም። እውቅና ፍቃዱ ልክ እንደተጠናቀቀ ከደረጃ በታች የሆኑ ተቋማት ይዘጋሉ። የትምህርት ስርዓቱ ከመጀመሩ በፊት እሱም የራሱ የሆነ የአሰራር ሂደት አለው። ወላጆች የማወቅ መብት አላቸው። የትምህርት ተቋም ስንዘጋ ከደረጃ ነው ከደረጃ በታች ነው ብለ ትምህርት ቤቱ ለወላጆች እንዲያሳውቅ እናደርጋለን። ትምህርት ቤት መፈለግ አለባቸው። የትምህርት ዘመኑ ከመጠናቀቁ ከሶስት ወር በፊት ማለት ነው። ለትምህርት ቤቱ ይሄ ትምህርት ተቋም ትምህርት ለመስጠት በቂ አይደለም ከስታንዳርድ በታች ብለን ነው የምናሳውቀው። ስለዚህ ወላጆች እንዲያውቁት ይደረጋል። ትምህርት ቤት እንዲፈልጉ ይደረጋል እንጂ የትምህርት ስርዓቱ ከተጀመረ በኋላ ለእኛም ስለማይፈቅ አግባብነትም ስለሌለው እሱ በዚህ እንዲስተካከል እፈልጋለሁኝ። ከግባት ጋር ኢንስፔክተሮች ሲመጡ የትምህርት ተቋማት ተሯርጠው ያሟላሉ። ደግሞ ሲሄዱ ያው የነበረው ከሌላው ተቋም የወሰዱትን ግባት ይመልሳሉ የሚለውን እኔ በልኩ ማየቱም ደግሞ ተገቢ ነው። ባይዜ ለአዲስ አበባ ውስጥ ያሉት የግል ተቋማት ሚናቸው ቀላል አይደለም። ምንም እንኳን በተቋም ደረጃ ከመንግስት ጋር ስናነጻጽራቸው በተቋም ደረጃ ከፍተኛውን ቁጥር ይዛሉ በብዛት፣ በተማሪ ቁጥር ግን ከፍተኛውን የሚይዘው የመንግስት ትምህርት ቤት ነው። ወደ 72% አካባቢ የግል ተቋማቶች አሉ። መረጃውን እንትን ካልኩኝ አስተካክላለሁኝ። በትምህርት ተማሪ በመያዝ ደግሞ ከፍተኛውን የተማሪ ቁጥር የያዘው የመንግስት ተቋም ነው። መንግስት እንደ አዲስ አበባ መስተዳደር ለትምህርት ከፍተኛ አትኩሮት ሰጥቶ እየሰራ እንደሆነ በደንብ ትረዳላችሁ። መንግስት ላይ የሚሰሩ የትምህርት ቤት ማሻሻል ጉዳዮችን የምገባው የግንባታው ከፍተኛ ወጪ ነው እያወጣ ያለው። በተመሳሳይ ሁኔታ የግሉም ሴክተር ልክ እኛ ለትምህርት ተቆርቁረን እንደምንሰራው ተቆርቁረው የሚሰሩ በርካታ ትምህርት ቤቶች አሉ። ስለዚህ ይሄ ደግሞ የተወሰኑ ተቋማት በዚህ አይነት ተግባር ውስጥ ሊኖሩ ይችላሉ። ስለዚህ እኛ እንደ ባለስልጣን የምናደርገው የአሰራር ስርዓት ዘርግተን ነው እነዚህን ተቋማት መለየት ያለብን። ኢንስፔክተሮች ቀን በዚህን ቀን እንመጣለን ብለው ሊሄዱ ይችላሉ። ለምሳሌ ስታንዳርድ ኢንስፔክሽን ስፔሲፊክ ጊዜ ተሰጥቷቸው በዚህን ቀን ባለሙያዎች መጥተው ኢንስፔክት ያደርጋሉ ተብለው ይነገራቸዋል። ተዘጋጅተው ይጠብቃሉ።
ሌላ ሰደን ኢንስፔክሽኖች አሉ። አሁን ማህበረሰቡ ከኛ ጋር አብሮ መስራት ያለበት እንደዚህ አይነት ተቋማት ሲኖሩ ለባለ ስልጣኑ ወይም ቅርንጫፍ ላይ ላሉ የኛ ጽፈት ቤት አካላት ሪፖርት ማድረግ ይችላል። በሰደን ኢንስፔክሽን ሄደን ለተቋሙ ሳነ ነገር ድንገት ሄደን ኢንስፔክት እናረጋለን። እዚህ ጋር ነጻ የስልክ ጥሪ ያላችሁ ሆይ አለን እግረ መንገዱን ማስተዋወቅ ይችላል መጨረሻ ላይ እንትላታለሁ። ስለዚህ በዚህ ደረጃ ያሰራር ስራ ዘርግተናል። እውቅና ፍቃድም ከሰጠን በኋላ አሁን በርካታ አስተያየቶች እኛ ጋር የሚመጡት ተቋማት 3 4 2 ተቋም ያላቸው ባለቤቶች ይኖራሉ። ለምሳሌ ኮልፌ ላይ ያለው የካ ላይ ሲሄድ ኮልፌን ባስመዘነበት ግባት የካሪ ያስመዝናል የሚል አስተያየት አለ። ስለዚህ ምንድነው እኛ የምንጠቀመው አስፋራስ ፖሲብል አንድ አይነት ተቋማት አንድ ቀን እንትን እንዲሉ እናረጋለን እንዲመዘኑ እናረጋለን። ሌላው እውቅና ፍቃድ ከሰጠን በኋላ በሁለት ምክንያት ከሶስት ወር በኋላ ሄደን ቼክ እናረጋለን። ምንድናቸው? አንደኛ በእውቅና ፍቃድ ወቅት የታዩ ክፍተቶች ተቋማት እያሻሻሉ መምጣት መቻል አለባቸው በተሰጣቸው ግብረ መልስ መሰረት። ስለዚህ እሱን ቼክ እናረጋለን። ሁለተኛው ተቋም እውቅና ፍቃድ ካገኘ በኋላ በአግባቡ እየሰራ መሆኑን ማረጋገጥ መቻል አለብን። ላብራቶሪ ውስጥ ያሉትን ግብዓቶች ለትምህርት ወይ ለመማር ማስተማር ሂደቱ እየተገለገሉ ነው ወይ የሚለውን ቼክ እናረጋለን። ግብዓቱስ አለ ወይ የሚለውንም ቼክ እናረጋለን። ስለዚህ በኢንስፔክሽን ሞዳሊቲያችን በእውቅና ሞዳሊቲያችን የናሙና እውቅና የምንለው አለ። ባለሙያ ከሰራ በኋላ ሄዶ ባለሙያውንም ትምህርት ቤቱንም ተጠያቂ ሊያደርግ የሚችል ስርዓት ነው። ኦኬ መልካም። እየተከታተላችሁ የምትገኙት ያልተሄደበት በትምህርት ጉዳዮች ላይ ያነሳሳ ስለ ፖሊሲ ስለ አጠቃላይ ስለ ትምህርት ጉዳዮቻችን ያነሳሳን የምንነጋገርበት መድረክ ነው። ፕሮግራማችንን ስፖንሰር ብታረጉን ደስ ይለናል። አብረን እንስራ ብለን እንጠይቃለን። እንግዲህ በትምህርት ጉዳይ ላይ ያነሳሳን እንገኛለን። ሐሳብ አስተያየታችሁን ካላችሁ ደውሉልን 011-554-3316 መጨረሻውን 19 በማድረግ ብትደውሉልን ሐሳባችሁን በአክብሮት እናስተናግዳለን። እንግዳ ይዘን መጥተናል። ዛሬ እንግዳችን ደግሞ እየተነጋገርን የምንገኘው የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን የሆኑት አቶ ያሬድ ካሳ ነው። የእውቅና ስጣት ዳይሬክተር ናቸው። ከእሳቸው ጋር ሰሞነኛ ወሬውን የሰሞነኛ ከግል ትምህርት ቤቶች ጋር በተገናኘ የክፍያ ሁኔታዎችን እያነሳሳን እየጠየቅን እንገኛለን። ሀሳብ እየሰጡ ይገኛሉ። እናንተም አለን የምትሉትን ሀሳብና ጥያቄዎች ብታሻገሩልን ደስ ይለናል። እንግዲህ እስኪ ሌላኛውን ጥያቄ ለማንሳት ያክል ደግሞ ባለፉት አስርት ዓመታት በትምህርት ክፍያ ላይ የሚታይ ጭማሪ በየመስኩ ከሚታዩ የዋጋ ንረቶች የተለየ አይደለም። እንደ ማንኛውም ስራ የትምህርት ቤት ስራም በዋጋ ንረት ሳቢያ ከዓመት ዓመት ወጪ እየከበደው ይመጣል። ለምሳሌ የትምህርት ቤቶች አገልግሎት ክፍያ የሚጨምሩት የሚካይ የቤት ክራይ ክፍያ፣ የመምህራን ደሞዝና ሌሎች ኢኮኖሚያዊ ወጪዎች በመነሳት መሆኑን ይናገራሉ። በሌላ በኩል ደግሞ የትምህርት ቤት ክፍያ ለብዙ ወላጆች ከባድ ፈተና ነው። እኚህን ሁለት ሐሳቦች ባለስልጣን መስሪያ ቤቱ እንዴት ያስተናግዳቸዋል? ከክፍያ ጋር ተያይዞ ምናልባት አያይዘው የሚመልሷቸው ጥያቄዎች ምንድን ናቸው? ከወራዊ መደበኛ ክፍያ ውጪ የተለያዩ መዋጮች ለምሳሌ የሳኒታይዘር ብለው የሶፍት የሳሙና የወረቀት ቀላል ማይባል ገንዘብ እንደሚከፍሉ ወላጆች ይገልጻሉ። እንዲህ ያለው ተጨማሪ የተጋነነ ክፍያን ወላጆች አልከፍልም ቢሉና ትምህርት ቤቶቹ ልጆቹን ቢያባርሯቸው የእናንተ ዳኝነት ምን ይሆናል? የወላጆችስ ልጆቻቸውን ከትምህርት ቤት ማስወጣቱ በመንግስት ትምህርት ቤቶች ላይ ጫና መፍጠሩ ይታወቃል። ለዚህ ጉዳይ ዘላቂ መፍትሄ ምን ቢሆን ይሻላል ብለው ያስባሉ? አያይዘው እንዲመልሷቸው ስለምፈልግ። እሺ ከክፍያ ጋር ተያይዞ ያው የከተማችን ትልቁ ለእኛም አንዳንዴ በአፈጻጸምም
ውስጥ ስንገባ ቻሌንጅ የሚገጥመን ከክፍያ ጋር ተያይዞ ነው። እነዚህን ችግሮች ለመፍታት ባለስልጣን መስሪያ ቤቱ በ2013 ለ2014 የትምህርት ዘመን ማስፈጸሚያ ማንዋል አዘጋጅተናል። የማስፈጸሚያ ማንዋል መነሻችን አዋጅ ወይም ተግባራችን ነው። በአዋጅ 74/2014 ቀደም ሲልም በአዋጅ 64/2012 ለባለስልጣኑ የተሰጠው በአንቀጽ 11 የተሰጠው የትምህርት ክፍያን በትምህርት ቤትና በወላጆች መካከል ሆኖ ችግሮች እንደሚፈታ ነው የተቀመጠው። ስለዚህ መጀመሪያ የሁለት አይነት ክፍያ ነው በእኛ እውቅና ያለው። አንደኛው ክፍያ ከትምህርት አገልግሎት ክፍያ ጋር ተያይዞ ያለው ነው። አድማጭ አለን ቅርታ። ሄሎ አድማጫችን። ሄሎ ተቋርጧል። ሄሎ ተቋርጧል። እሺ ሀሳቡን ይቀጥሉ። የአገልግሎት ክፍያ የምንለው ለትምህርት አገልግሎት ክፍያ የምናስከፍለው ነው። ሁለተኛው ክፍያ ለመመዝገቢያ ወጪዎች የምናስከፍላቸው ናቸው። ስለዚህ የትምህርት አገልግሎት ክፍያ ምንን ነው ታሳቢ ማድረግ ያለበት የሚለውን ብላክ ኤንድ ዋይት ማስፈጸሚያ ማንዋላችን ላይ ተቀምጧል። አንደኛው የትምህርት ቤትን በትምህርት ቤት ውስጥ የሚሰጡ የመማር ማስተማር ሂደቶችን ሊያሻሽሉ የሚችሉ ለምሳሌ እንደ ጽህፈት መሳሪያ፣ ቤተ ሙከራ፣ ቤተ መጻሕፍት፣ የጽዳትና አላቂ እቃዎችን እነሱን ግብዓቶች ለማሟላት የሚሆን፣ ሁለተኛው ለአስተዳደር ሰራተኞችና ለመምህራን ደሞዝ እንዲሁም ቤት ኪራይም ታሳቢ ያደረገ ያው አብዛኞቹ ተቋሞቻችን ቤት ተከራይተው ስለ እየሰሩ ስለሆነ እሱን ታሳቢ በማድረግ ሶስተኛው ትምህርት ቤቱ ቴክኖሎጂ መጠቀም በቴክኖሎጂ ትምህርት መስጠት ቢፈልግ ይህንን አቅም ሊገነባ የሚችልበት እና መጨረሻ የመንግስት ክብር የማይቀር ስለሆነ የመንግስት ክብርን እነዚህ ናቸው ታሳቢ ተደርገው በአገልግሎት ክፍያ የምንላቸው። ሁለተኛው የክፍያ አይነት ከመመዝገቢያ ጋር ተያይዞ ነው። ተማሪዎችን የትምህርት ተቋማት ሲመዘግቡ ወጪዎች አለባቸው። ለመመዝገቢያ አገልግሎት ብቻ የምትውል ለሚወጣው ወረቀት፣ ለሚወጣው እስክሪብቶ፣ ለሌሎች ነገሮች እነዚህ ናቸው ክፍያዎቻችን። ከዚህ ውጭ ያሉ ክፍያዎች የትኛውም የትምህርት ተቋም ሶፍት አምጣ፣ እስክሪብቶ አምጣ፣ ሌላ ነገር አምጣ ማለት አይችልም። ክፍያዎቻችን ታሳቢ የሚያደርጉት የአገልግሎት ክፍያዎቻችን እነዚህን ግብዓት ታሳቢ ተደርጎ ነው። ስለዚህ በርካታ ትምህርት ቤቶች ይህንን ከአገልግሎት ክፍያ ጋር ተያይዞ ጥሰት ሲያካሂዱ እኛም በተጨባጭ እናገኛለን። ስለዚህ ይህንን እነዚህን ተቋማት ክትትል አድርገን እርምጃንም የምንወስደው በዚህኛው ዓመት ለምሳሌ 2014 ለ2015 የክፍያ ጭማሪ ያው ከመጋቢት 30 ጀምረን ሂደት ውስጥ ነበር። ኦልሬዲ አሁን ወደ ትግበራ ገብተናል። በዚህ መሰረት እስከ ትላንት ባለኝ መረጃ 26 የትምህርት ተቋማት በዚህ አይነት ተግባር ተገኝተው እንዲያስተካክሉ ማስጠንቀቂያ ነው መመሪያችን የሚለው ሂደት ስላለው ማለት ነው። ስለዚህ በዛ መሰረት ወደ ሂደት ገብተናል። በ2014 የትምህርት ዘመንም ከተሰጣቸው ወይም ከወላጅ ጋር ተነጋግረው ከጨመሩት ክፍያ ጭማሪ ውጭ ወይንም በአይነት ሲቀበሉ የነበሩ የትምህርት ተቋማት እንዲመልሱ የማድረግ ስራ ነው የተሰራው። የትኛውም የትምህርት ተቋም ሶፍት አላመጣም፣ ሳሙና አላመጣም፣ ወረቀት አላመጣም ብሎ ተማሪ ከትምህርት ማሰናበት አይችልም።
የትኛውም የትምህርት ተቋም ክፍያ መቀበል የሚችለው በወላጅና ትምህርት ቤቱ እሱም የራሱ የሆነ የአሰራር ሂደት ስላለው በአሰራር ሂደቱ በወላጅ ከወላጅና በትምህርት ቤት መካከል በተፈጸመ አግሪመንት መሰረት ብቻ ነው። ከዛ ውጪ ያሉት ተግባራት አግባብነት የላቸውም። ይቅርታ ግን እዚህ ጋር አሁን ቀድመ መደበኛ ላይ ያሉ በትክክል ከጠራት ቀድመ መደበኛ ላይ ያሉ ተማሪዎች በተለይ ራሳቸውን በደንብ የማያውቁ ህጻናት ታዳጊ ህጻናት ስለሆኑ እዚህ ከሶፍት ጋር በተገናኘ ለተለያዩ ለመጸዳጃነት ምናምን እንዲጠቀሙበት ሁኔታዎች ያስገድዱናል የሚሉ አሉ። ስለዚህ ይሄኛው ቀድመ መደበኛ ትምህርት የሚከተሉ ይሄንን ፕራይሳቸውን ከትምህርት ክፍያው ጋር አጠቃላይ አርገው ነው ወይ የሚከፍሉት? ቀድመ መደበኛው ላይ ልክ ነው። እኛም ያው እነዚህ ወረቀቱም ሶፍቱም ሊያስፈልግ ይችላል። በይበልጥ ህጻናት በመሆናቸው ሶፍት ሌሎቹም ግብዓቶች ሊያስፈልግ ይችል ይሆናል። ይህን ክፍያ መካተት ያለበት የአገልግሎት ክፍያ ውስጥ ነው እንጂ ወላጅ ተጨማሪ ክፍያ ውስጥ መውደቅ የለበትም። ፕሮፖዛልም ተቋሙ ወይም ትምህርት ቤቱ ፕሮፖዛል የሚጸድቅለት ከወላጅ ጋር ባለው ስምምነት ነው። ወላጆችና ትምህርት ቤቱ ተስማምተው በሚተገብሩት ወይም በተስማሙበት ባጸደቁት የክፍያ መጠን ስለሆነ እዛ ውስጥ የሚካተቱ ነገሮች ኤሌመንቶች ናቸው እንጂ እንደገና ደብል ክፍያ መፈጸም የለባቸውም። ተቋማትም ይሄንን አውቀው በዚህ መሰረት መስራት አለባቸው። እንግዲህ የተነሱ ጥያቄዎች እንደ ተመለሱ ነው። ያው ዞሮ ዞሮ በአገሪቱ ዋና ዋና ዓለም አቀፍ ድርጅቶች የሚባሉት የሚገኙት አዲስ አበባ ውስጥ ነው እና ኢንተርናሽናል ትምህርት ቤቶች መኖራቸው እየተነገረ ነው። እነኚህ ትምህርት ቤቶች የምትቆጣጠሯቸው እንዴት ነው? ህግ ቢያፋልሱ የባለስልጣኑ እርምጃ ምንድን ነው? እንደገና ደግሞ አንዳንድ ኢንተርናሽናል ትምህርት ቤቶች ኢትዮጵያዊ ተማሪዎችን አንቀበልም ማለት የጀመሩበት ሁኔታ እንዳለ እንሰማለን። ይህንን ጉዳይ ታውቁታላችሁ ወይ? ቅሬታ ወይም አቤቱታው ቀጥታ ወደ እናንተ ቢመጣ እንዴት ታስተናግዱታላችሁ የሚሉ ጥያቄዎች እንዲመለሱ እንፈልጋለን። ያው ሌላው ግን እሺ፣ አድማጭ ይኖርናል። አድማጭ ቅድሚያ እንስጥና ሄሎ። ሰላም፣ እንደምን አለ? እንዴት ነሽ? ማንን በልኬት ነው? ኤፍራታ እባላለሁ ከአካባቢ። እሺ እሺ፣ እናቴ ቀጥይ። ፕሮግራማችሁን እያዳመጥኩኝ ነበር። የአዋሽ ፕሮግራም ሁሌም ያው እንደሚታወቀው ገንቢ ነው። ትምህርት ላይ ግን ምን ኮሜንት፣ ደስ ብሎኛል ስላቀረብካቸው። እንግዳ አሁን የትኛውም ስራ ላይ ስንሄድ ሙያና የሙያ ስነ ምግባር የሚባል ነገር አለ አይደለ? ምን ያህል ነው የአስተማሪዎች የሙያ ስነ ምግባር ላይ የሚሰራው? ለምን እኛ ልጆችን በብዙ አካሄድ አንተ ገርተ መንገድ አስይዘ ቀጥሎ ያው የሚቀበላቸው ትምህርት ቤት ነው። እዛ ቦታ ላይ አንዳንዴ የምታየው ነገር በጣም ግራ ይገባሃል። የት ነው የሄዱት? የት ነው የላኳቸው እስከምትል ድረስ ከቃላት ንግግር ጀምሮ ተማሪዎችን ጋይድ የሚያደርጉበት መንገድ ትንሽ ከበድ ይላል እና እሱ ላይ እንደው ቢሰራ የሙያ ስነ ምግባር ላይ። ምክንያቱም ከኤጁኬሽናል አካሄዱ በተጨማሪ ሰው በስብዕናው ነው ታንጹ ማደግ ያለበት እና ያንን ነገር እንዴት ነው የሚታየው? ስነ ምግባራቸው ላይ እንዴት ነው የሚሰራ? ሙያና የሙያ ስነ ምግባር አብሮ ካልሄደ ውጤታማ መሆን ያስቸግራል የትኛውም ዘርፍ ላይ ስትሄድ። ይህንን ማንሳት ፈልጋለሁ። ሁለተኛ ስኩል ኮምፓውንዶች በምን ሁኔታ ነው ታስበው የሚሰሩት? ለምሳሌ አሁን ኮንዶሚኒየም ግቢ ውስጥ ስትሄድ ትንሽ ይሄ ቤት ውስጥ ስኩል ተብሎ ይቀመጣል እስከ ግሬድ 8 ግሬድ 6 ወይ ደግሞ ፕሪኬጅ የሚባለው ላይ። እዛች ቦታ ላይ አንድ ስኩል የሚያስፈልገው አክቲቪቲዎች አሉ። ያንን መያዝ ይቻላል ወይ? ተማሪውስ ምን ያህል ነው እዛ ቦታ ላይ ውጤታማ መሆን የሚችለው? እንደምታውቀው አሁን ሀገራችን ወደ አፓርታማ ላይፍ ቼንጅ እየሆነ ነው ያለው። ቤት ውስጥ ታፍኖ መጫወትም አክቲቪቲም ሳይኖረው ምንም አይነት ነገር ሳይኖረው ይነሳና ደግሞ አት ሞርኒንግ ትምህርት ቤት ይሄዳል።
እነዚህ ሶሻል አክቲቪቲዎች፣ ዲፍረንት ስፖርቲንግ አክቲቪቲዎች፣ ዲፍረንት ክለቦች እንዴት ነው የሚታዩት? አሁን ስታየው ከተማችን ላይ ትልልቅ ሞል ትልልቅ ስፔስ ይዘው ታያለ። ትምህርት ቤት ግን በጣም በትንሽ ቦታ ላይ ተገድባ ምንም አይነት ነገር ሳይኖረው ስኩሉና ጀስት ዋሉ ተደርጎ ነው የምታየው። አያስፈልግም ወይ? ስፔስ የሚባለው ነገር ለጭንቅላታችን በጣም ኢምፖርታንት ነው። ይሄ እንዴት ነው ትምህርት ሚኒስቴር የሚያየው? በምን መስፈርት ነው ትንንሽ ቦታ ላይ ትምህርት ቤቶች የሚሰሩት? ሶስተኛው ኢንስፔክሽንን በተመለከተ ቅድም እንግዳ ሲያነሱ ነበረ፣ አክሲደንታሊ መሆኑ ጥሩ ሆኖ እያለ አሁን ተነግሮ ሲኬድ ግን ለምሳሌ አንዴ እኔ ልጆቼን ማስተምርበት ትምህርት ቤት ዛሬ ማም ስኬጁላችን ተቀይሯል አለኝ። ዋይ ስለው ስፖርት ታይም ዊክሊ ሶስቴ ተደርጓል። ለምንድን ነው ሳምታይምስ ሲያወሩ ሰማን ዛሬ ከሳብሲቲ ሰዎች ይመጣሉ ተብሎ አለኝ። ጀስት ስኬጁሉ የተቀየረው ፎር ዛት ማተር ኢንስፔክሽን ስላለ ወይ ትምህርት ቤቱ ይህን ማድረግ አለበት ወይ? በአንድ ትምህርት ቤት ውስጥ መካተት ያለባቸው ነገሮች አካዳሚካሊ ካለው በተጨማሪ መሆን ያለበት ነገር በእውነት ስኩሉ ለቆመለት አላማ ከዛ ተነስቶ መሆን የለበትም። ሌላም ሌላም ነገሮች ኢንስፔክሽን አለ ሲባል ፎር ጉድ ጀስት አጀስት ይደረጋል። አፍተር ኢንስፔክሽን ወደ ኖርማል ነገሩ ይሄዳል ማለት ነው። ኦኬ። እነዚህ ነገሮች ቢታዩ ደስ ይለኛል። ይሄን ለማለት ነው። እሺ፣ እናመሰግናለን። ጥያቄዎችሽን ባክብረን እንግዲህ ይመልሳሉ ብለን ተስፋ እናደርጋለን። እንደው ዛሬ ካልበቃን በአድማጮቻችን ፊት ቃል ይገቡልናል። ሐሙስ የቀሩትን ሐሳቦችንም የነካካኑ ሐሳብ ረጅምና ትልቅ ስለሆነ በዚህ ባጭር ጊዜ ውስጥ እናጠቃለለው ስላልሆነ እንግዲህ ዛሬ ባይመለስ ሐሙስ መልሰን እንገናኛለን ብለን ተስፋ እናደርጋለን። መልካም። አመሰግናለሁ። መልካም ቀን ይሁንልን። እሺ፣ ለሁላችን እጅግ አድርገን እናመሰግናለን። እንደው ለሰዓታችንም ያለቀ ስለሆነ ለአድማጮቻችንም ጭምር ቃል ገብተህልን፣ ለእኛ ሳይሆን ለአድማጮቻችን ቃል ገብተህ ሐሙስ ደግመን እንደምንገናኝ ቃል ግባልንና የቀረን 3 ደቂቃ ነው። በ3 ደቂቃ ውስጥ የተነሱትንም ሐሳቦች ማንሳትም መጠቅለልም ስለማንችል ቃል ግባልንና ከዛ ብዙ ጥያቄዎች ስላሉ አሁን ቃልህን መስማት ፈልጋለሁ። አድማጮች፣ እኛ በነገራችን ላይ እየጠየቅን ያለ ነው የአድማጮችን ጥያቄ ነው። ይህን ታሳቢ አድርገው ቃሉን ይስጡና እንግዲህ ቃል መግባት አይደለም ግዴታ ስለሆነ የምንሰራው ከማህበረሰብ ነው፣ ለምንሰራውም ለማህበረሰብ ነው። እኛ የትምህርት ሰዎች ነን። ማህበረሰቡን እንጠቅማለን፣ ሀገራችንንም እንጠቅማለን። የተጣለብንንም ኃላፊነት በግዴታ በውድም እንወጣለን። ስለዚህ አምነንበት ወደነው የምንሰራው ስራ ነው። እኔ ለዚህ ሚዲያ ብቸኛው ሚዲያ ስለሆነ አድማጮቹን በደንብ አንደርስታንድ እንዲያደርጉት የምፈልገው በፕሮፌሽናል ተቋቁሞ ነው። አሁን የሚነሱ ሀሳቦች ራሱ ፕሮፌሽናል ናቸውና ኤኒታይም ሐሙስ ብቻ አይደለም በትምህርት ጉዳይ ላይ ኤኒታይም ለሚነሱ ጥያቄዎች አብረንን በጋራ ነው የምንሰራው። እኔ ወድጄ ፈልጌ እንደውም አንኳክተን የኔም ኃላፊዎች አንኳክተው መጥተው በጋራ እንደሚሰሩ እንትን ቃል እንገባለን። ሌላው ግን ቅድም የተነሱ እንደ በሁለት ደቂቃ ይመለሱ ከሆኑ ጀመራችሁ አጠቃላችሁ፣ ካልሆነ ግን ማክሰኞ አንድ ነገር ላይ ብቻ ነው ሪያክት ማድረገው። ቅድም ከተነሳው ከኢንተርናሽናል ትምህርት ቤት ጋር ተያይዞ በአዲስ አበባ ከተማ አስተዳደር እውቅና ፈቃድ የሚሰጣቸው ለግብረሰናይ ወይም ሎካል ኤንጂኦ የተቋቋሙ ግብረሰናይ ድርጅቶች እና በግል ባለ ሀብቱ ለባ ነው። በሀገር በቀል ኤንጂኦ እና ለግል ባለ ሀብት ነው እውቅና ፈቃድ የሚሰጠው። ሌላው በኢንተርናሽናል ትምህርት ቤትን የሚመለከተው ትምህርት ሚኒስቴር ነው እውቅና ፈቃድን በዛው ስለሚሰጥ፣ በዚህ ደረጃ በቀጣይም ጥያቄዎች ሲነሱ በዚህ ደረጃ እንዲሆኑ ነው የምፈልገው። አሁን እኔ ለማህበረሰቡ አንድ ነገር ማስተላለፍ እፈልጋለሁኝ፣ ምናልባት ሰዓት ካለኝ። አሁን ከክፍያ ጭማሪ ጋር ተያይዞ የሚነሱ ችግሮች ካሉ፣ ከአተገባበር ጋር ችግሮች ካሉ፣ እነዚህ ከሶፍት ከሳሙና ከሌሎችም ጋር ችግሮች ካሉ ነጻ የስልክ መስመር አለን 9302። ማህበረሰቡ ከኛ ጋር እንዲሰራ እንፈልጋለን። የትምህርት ተቋማት ከኛ ጋር እንዲሰሩ እንፈልጋለን። ለነበረን ጊዜ እጅግ በጣም አመሰግናለሁ።
እናመሰግናለን እንግዳችንን። እንግዲህ ያለን ሰዓት ከዚህ በላይ ሊያስኬደን አልቻለም። ሐሙስ ተመልሰን እንገናኛለን። በዚህ ሐሳብ ላላችሁን በጠቅላላ በቴሌግራም ቻናላችን ደግሞ ያልተሄደበት በአማርኛ ገብታችሁ ሰብስክራይብ ታደርጉ ጥያቄዎቻችሁን በትልኩልን መልሰን ወደ እናንተ እናደርሳለን። ያልተሄደበት ለዛሬው በዚህ እንሰናበታለን። እዚህ ስቱዲዮስ ከእንግዳችን ጋር ኒያሬድ ሳሙኤል ሙሴ ሃይረዲን ከዲር አለኝ። እናንተ ስናስተናግድ ቆይተናል። ደስ የሚል ቀን ይሁንላችሁ። እስካሙስ ባይ ባይ ቻው። ያልተሄደበት